سلام تينا استلين اندي سنبتاچو ود يا يوتوبيا شانل تكاتاتايوچ نباروچوم اديسوچوم كزي بوالا متقلاقلوني معناتنو اندي سنبتاچوحال اني اغزابيري مسكن اجي بتام دهنانين لرجم كزي بزوچاچو بصحوفم بدمصم دكتور مسكرم ماچي نو براسش يوتيوب شانل تكاتاتاي نغر متاسقمچيلن ماچي نو مدبنيا يونا نغر يمناگنيو يالاچو ستطيقوي نبره انغدي I think ከሶስት ካራት አመት በፊት ጀምሮ በተደጋጋሚ ይሄን ጥያቄ ይቀርብልኛል እስካሁን ድረስ በመዘግየቴ ይቅርታ ጠይቃለሁኝ ከዚህ በኋላ እንግዲህ ጀምሬያለሁ የተባረከ ፍሬያማ ውጤታማ መድረክ እንደሚሆንልን ተስፋ አደርጋለሁ ደሞ የሚሆንልናል ለእግዚአብሔር ፈቃዱ ይሆንልን لما تاوقي من البات راسي لما استواوك اهل دكتور مسكرم لچساب بالالو بمويا يا سنات مهرت بيداغوجي بتقلو بيداغوجي للو چلالو يا زاميا بالمويا نين بزاميا ني تمركوت ايجوكيشنال سايكولوجي وينم يست مهرت سنه لبونا يا سراته تمرت اقرارز وينم كاريكولم ديزاين تيچينج ميثودز يا ماستمار زاديوج يا مرمر زاديوج بتلي كواليتاتيف ريسيرش ميثودز ميبالو يا بوليسي اقرارز የህፃናት ጽሁፎች children's literature የምንለው ከዛ ውጪ ደግሞ gender studies በጥቂቱ educational technology history social science ላይ ደግሞ እንዴት ነው ለወጣቶች መናስተምረው በእነዚህ ዙሪያ እንግዲህ ትምርትም ተምሬበታለሁ ምርምርም ሰርቼበታለሁ አስተምራለሁ ጽፋለሁ ይሄን አካባቢ ላይ የሚነካካ ነው ማለት ነው ሙያዬ ማለት ይቻላል እንግዲህ ይሄን ያህል ስለ ራሴ ካስተዋወቅኳችሁ በግል ህይወቴ ባለትዳር ነኝ ያንድ ልጅ እናት ነኝ ነዋሪነቴ አዲስ አበባ ውስጥ ነው የቀረካለ ደግሞ በሂደት እጨምራለሁ ለዛሬ የመጀመሪያ መራግብር ቢሆን ብዬ ያሰብኩት የዚህ መድረክ አላማ ምንድነው የሚለውን ባጭሩ ማስገንዘብ ነው የዚህ የዩቲዩብ ቻናሉ አላማ ምንድነው ከኔ የምታገኙት ምንድነው ላስገነዝባችሁ የምፈልገው ኤጁኬሽናል ቻናል ነው ትምህርታዊ ነው ዶክመንተሪ ነክ ነገሮች ትምህርት ነክ ነገሮች ይቀርቡበታል በጣም ብዙ ነገር እንደምታገኙበት ተስፋ አደርጋለሁ አምስት ነገሮች ላይ ነው የሚያተኩረው ትልልቅ ሐሳቦች ላይ እነዚህ አምስት ሐሳቦች ምንድናቸው የሚለውን ነገር ነው እንግዲህ ማስረዳችሁ አላማው በዛ ዙሪያ ያጠነጥናል ለድረ ምረቃ ትምህርት በውጭ ሀገር በቆየሁበት ጊዜ የኢትዮጵያ ስነ ትምህርት ጉዳይ ስርዓተ ትምህርታችን ጉዳይ በጣም ስለሚያሳስበኝ ምክንያቱም ስርዓተ ትምህርት ወይንም ትምህርት ትውልድን መቀየር ስላለበት የኛ ስርዓተ ትምህርት ለምን ነው ሊቀየረን ያልቻለው በርግጥ ብዙ ነገሮች አቺቭ አድርገናል በዘመናዊ ትምህርት ግን በጣም ብዙ ይቀራል ይያደር የጥራት ችግር ያግባብነት ችግር የምንላቸው ነገሮች አሉ ይሄ ሁሉ ጊዜ ያስጨንቀኝ ነበር ከማሳሰብ አልፎ ያስጨንቀኝ ነበር ማለት ይችላልውኝና መልስ ለማግኘት ብዙ ጊዜ ሞክር ነበር ፍልስፍናችን የቱ ጋር ነው የተጣረሰው ለአውሮፓውያኖቹ ለምን ሰራ ዘመናዊ ስርዓት ትምርት ለኛ ለምን አልሰራ አንድ አይነት ይመስለኝ ስለነበረ ነው ግን ዘመናዊ ትምርት ብለን የተቀበልነው ነገር ራሱ ይለያያል በኋላ ላይ ሳየው ማለት ነው እኛ ሀገር የምንማረው ሶሻል ስታዲስ እና ውጪ የሚማሩት ሶሻል ስታዲስ በፍጹም አንድ አይደለም አላማውም ቶኑም መንፈሱም ይለያያል እና በዚህ ላይ ብዙ በቆየው ቁጥር እየተረዳሁ የመጣሁት በአምስት ዋና ዋና ዘርፎች ላይ ያልነካናቸው ያላሰብንባቸው ያላጠናናቸው ያልመረመርናቸው ነገሮች እንዳሉ ተረዳው ምንድናቸው የሚለው ነው እንግዲህ ወደዚህ መድረክ ያመጣኝ ዋና አላማ ይሄ ነው የመጀመሪያው የኢትዮጵያ ታሪክ ላይ ያለን አረዳድ በጣም ችግር ያለበት መሆኑ ነው የኢትዮጵያ ታሪክ ላይ ያለን አረዳድ ስንል እንግዲህ በብዙ መልክ ተነግሯል የታሪክ ፉክክር የታሪክ ሽሚያ የታሪክ መዛባት ወዘተ ይያልን በተለያየ መልክ የምንገልጸው ነገር አለ ዘመናዊ ትምህርት ላይ እኛ ዘመናዊያን ምሁራን ወይም ደግሞ በጥቅሉ የትውልድ ስለ ኢትዮጵያ ታሪክ የምናውቀው ነገር በጣም ቆንጸል ነው በጣም የተጣመመ ነው በጣም ደግሞ ምናተኩርባቸው ዝርዝሮች አስፈላጊዎቹን ሳይሆን አላስፈላጊዎቹ ላይ ጊዜ እናጠፋለን በርግጥ ማያስፈልግ ታሪክ አለ ማለት አይቻልም ግን ሁሉም ሊገነዘብ የሚገባው ኮር የሆኑት ማዕከላዊ አንኳር የሆኑት መሰረታዊ የሆኑት የኢትዮጵያን ምንነት የሚገልጹት ዘመን ተሻጋሪ የሆኑት ቋሚ የሆኑት ጽኑ የሆኑት ማንነቶችና እውነቶች ምንድናቸው የሚለው ላይ ስምምነት እንዳይኖረን ተደርጓል
ይሄን እናውቃለን ስምነት የለም ተቀባይነት የለውም በዚህ ዙሪያ ጥያቄዎችን ማንሳትም አይቻልም ቢነሳም ወዲያውኑ የሚያፈርሰው አካል ይመጣል ዘመናዊ የፖለቲካ ስርዓታችን ይሄ ጥያቄ እንዳይነሳ ምክንያቱም ግራንድ ናሬቲቭ የሚባል ነገር አለ እግዚአብሔር አልባዎች የሚጠሉት ግራንድ ናሬቲቭ የሚባል ነገር በአንድ ሀገር ላይ እንዳይሰፍን ነው ግራንድ ናሬቲቭ ማለት ምንድነው ሁሉንም የሚያስማማ አንድ ናሬቲቭ እንዳይኖር ይፈልጋል እንደ ጭቆና እንደ ሄጀሞኒ እንደ አይዲዮሎጂካል ኦፕሬሽን ወይንም የሪዮት ዓለም ጭቆና ተደርጎ ስለሚወሰድ ማለት ነው ያ ግን የእግዚአብሔር የሆነውንም ነገር ጭምር እንደዛ ብለን የምናስብ ከሆነ አስቸጋሪ ነው ምክንያቱም የሚበጀንንም ነገር እየተውን ስለሆነ ማለት ነው እና ይሄንን ስለተው ነው ስላልፈለግነው ወይንም ደግሞ እንድንፈልገው ስላልተደረገ ትውልዱ በዚህ መልክ መጠየቅ እንዳለበት ስላልተደረገ ታሪክ ብለን የምናውቀውና የምንረዳው ነገር ፐሪፈራል የሆኑትን ጥግ ጥግ ላይ ያሉ ነገሮችን መረዳት አለበለዚያ ደግሞ ይሄን ግራንድ ናሬቲቭ የተባለውን ነገር ደግሞ የምንረዳ ከሆነ በኔጌቲቭ ባሉታዊ መልክ እንድናየው ነው የሚደረገው ማለት ነው። ምን ያህል እንደተጎዳን አንድ ጥያቄ ልጠይቃችሁ እንደ ምሳሌ እንድታዩት ማለት ነው። Who are the founding fathers of America? ብዬ ብጠይቅ ምን አይነት መልስ ትመልሱልኛላችሁ? እርግጠኛ ነኝ ሁሉም ሰው የሆነ የሚለው ነገር ይኖራል። የአሜሪካ መስራች አባቶች እነማን ናቸው? ብል እነ ቶማስ ጃፈርሰን እነ ቤንጃሚን ፍራንክሊን ይታወቃሉ፣ የአሜሪካን ኮንስቲቱሽን የጻፉት ሰዎች ናቸው ይባላል። እንደውም ቦታውን ዓመተ ምሕረቱን ዝርዝር ሀሳባቸውን አሜሪካ ከየት ተነስታ የት መድረስ እንዳለባት ያላቸው ራዕይ ለህዝቡ ምን አስቀመጡ፣ ሪፐብሊክን እንዴት አድርገው ገነቡ፣ እንዴት አድርገው አስረከቡት በሀሳብ በቪዥን በራዕይ ብለን ተንትነን አሜሪካውያን ያልሆን ነው ራሳችን ተንትነን ይህን ማስቀመጥ እንችላለን። ለምን? ግልጽ የሆነ መረጃ ስላላቸው እና ስለሚስማሙበት። ይሄ ነው የእነሱ ግራንድ ናሬቲቭ ማለት ነው። ይህንን ጥያቄ ወደ ኢትዮጵያ በመጣው ሁ አር ዘ ፋውንዲንግ ፋዘርስ ኦፍ ኢትዮጵያ ብል በጣም የተተረማመሰ ነገር ነው። ሁሉም ሰው ቆም ይላል። ሁ አር ዘይ፣ እነማን ናቸው? የኢትዮጵያ መስራች አባቶች ወይንም የኢትዮጵያ መስራች እናቶች የምንላቸው እነማን ናቸው ብሎ ነገር አለ እንዴ ነው የሚባለው መጀመሪያውኑ ማለት ነው። እንደዛ የሚባል ጥያቄ አለ ማለት እንችላለን፣ ማሰብ እንችላለን። አሀ ለምን አናስብም? አገርን የሚያህል ነገር መቼም ያለ መስራች አባት ያለ መስራች እናት ቤት እንኳን ሲመሰረት አባትና እናት አለውና ለዚች አገር ለዚህ ህዝብ ራዕይ ያስቀመጠ አቅጣጫ ያስቀመጠ ተልእኮ ያስቀመጠ ለምሳሌ ኢትዮጵያ በዓለም ላይ ተልእኮ አላት ወይ? ምንነቷን ዲፋይን የሚያደርግ ዘላቂ ማንነት አላት ወይ የሚለው ነገር የግድ ሊመለስና ተደጋግሞ ሊነገር በዛም መሰረትነት ላይ ብዙ ነገሮች ሊገነቡ ያስፈልጋል። ሁልጊዜ ጥያቄ ውስጥ መውደቅ የለበትም። እንደ አዲስ እየተነሳን ጥያቄ የምናነሳበት መሆን የለበትም። ስለዚህም ይህን ጥያቄ ቅርብ ጊዜም ላይ ሶሻል ሚዲያ ላይ ፋውንዲንግ ፋዘርስ ኦፍ ኢትዮጵያ ብዬ ሳስቀምጥ ግር ያላቸው ብዙ ልጆች ነበሩ። አርዘይ ብለው ማለት ነው። እና ይህ እንግዲህ ምንን ያሳየናል? የኢትዮጵያ ታሪክ ላይ ያለን አረዳድ ቁንጽል ቁንጽሉ ላይ የሆነ ዓመተ ምሕረት ላይ የሆነ ጊዜ የሆነ ብሔር የሆነ ንጉስ የሆነ ግብር አልገብርም ብሎ የተጣላ የአዳሎች መሪ ወይም እንደዚህ በቃ እዛ ላይ ነው የምናተኩረው እንጂ መንፈሱ ላይ ራእዩ ላይ ዘመን ተሻጋሪ የሆነው ነገር ላይ መሰረቱ ላይ አናተኩርም። ይሄ እጅግ በጣም ጎድቶናል። የዚህ ቻነል ዓላማ እንግዲህ ያንን አመለካከት እንድናመጣው እንድናውቀው እንድንረዳው በዝርዝር መርዳት ነው ማለት ነው። ሁለተኛ እንግዲህ አንዱን አይተናል። ሁለተኛው ምንድን ነው? የህዳሴ ወይም የሬኔሳንስ ነገር ነው ያልተነካ ያልሄድንበት ያልመረመር ነው። እንግዲህ ከአምስቱ ሁለተኛው ይሄ ነው። ህዳሴ ወይም ሬኔሳንስ ስንል እንግዲህ ሬኔሳንስ የፍሬንች ቃል ነው። ትርጉሙ ሪበርዝ፣ በእንግሊዝኛ ሲመልሱት ሪበርዝ ይሉታል። ዳግም ልደት፣ ድጋሚ መወለድ የሚለው ነው። ከክርስትና ጥምቀት ጋር አያይዘው የፈጠሩት ጽንሰ ሀሳብ ነው። እንደምናውቀው ያው ሰው ከውሃና ከመንፈስ ይወለዳል፣ ከስላሴ አዲስ ልጅነት ያገኛል። እቺ አዲስ ልጅነት የምትለው ላይ በማክበብ የፈጠሩት ወይም ደግሞ ፖፑላር ያደረጉት አመለካከት ነው። ከ13ኛው መቶ ክፍለ ዘመን ጀምሮ አውሮፓ ላይ ማለት ነው። እንግዲህ የሆነ ሰው አዲስ አመለካከት ማዳበር ሲፈልግ፣ ለውጥ ሲፈልግ፣ ለውጥ የምትለውን ቃል ብዙም አልወዳትም፣ ግን እንደው በአዲስ ተሀድሶ የሚለው ቃል ይሻላል። ግን እሱ ደግሞ ከምንፍቅና ጋር ተያይዞ ብዙ ስለተነገረ ቃሉን ወደ መጥላት ሁሉ አድልተናል። ግን የቤተ ክርስቲያን ቃል ነው። ተሀድሶ ማድረግ ሲፈልግ፣ ህይወቱ ላይ፣ አኗኗሩ ላይ ተሀድሶ ማድረግ ሲፈልግ፣ አዲስ ነገር በቃ መልካም ወደሆነ ነገር መምጣት ሲፈልግ፣ በቃን
سلتشن أستقلان يالو نجار أنو نوراتشن كفونا مالت سي جمر أديس مان النت لي نورو قد ديلال باروغي مان النت استهونو أديس نجار مسرات هاي چلم هي وانجيل قال لايم مالة با أروغي ياكو مادا أديس يويدة جاي كمتم أديسون يويني تاج با أديس أكو مادا أستاس كمتونو أسلزي أديس مان النت ياسفل لقال أو نجارات شلي بتاعم بزو يسلتشون يا مررون يا جودون نجارو تشارو من نوعنا كلاتنا بزوج الله ما قال لنا يعني النجار عشان نفول مهيد هاي اللي ميساتن نجار عدس من النتنو عدس من فسنو إيه ده مو هساتون على كريستنا تم كاتي ميجر مو نجار رأني سانس بلا يجمع مروت لزانو كريستنا وإسابين يجمع مروت لما سالي عند سو عدس مين عمك أيار بيفلك إن بلنا بيتو سنبر كوني بيت لبس لبس شالو كذا وده جبي عميد بيفلك لبس كأيرارلو وده سرق بيت مهير بفلق نجل لبصالة وين ميعمر ليلا كالر يالو فكاية لنا قر لبصالة وده هازن بيت مهير بفلق تقور لبصالة وزتا عديس نقرن مفتر يفلق سو لك لبس ده مكأير بزوك زيت امكات راسو لبس ني مكأير يا نفسات جنن وين ميمن فسي مانتات جن لبس سينازع سيفاكا بزات مسالي تنظن بزوك زيبا هاي مانو تمنقواني ميقل لزو سلزي ይሄ እሾህና አሜኬላ ያበቀለው በጣም ክፋት የበዛበት አይነት ማንነት ይዘን አዲስ አይነት ስርዓት አዲስ አይነት ሀገር የተሻለ ትውልድ የተሻለ ቦታ የምንለው አይነት ነገር ሊኖረን አይችልም ከዚህ ከአዲሱ ማንነት ፐርስፔክቲቭ ሆነን ስናየው ብቻ ነው የሚስተካከለው ካሮጌ ማንነት ማለት ለምሳሌ አንዱ የስጋ ልደት በስጋ ልደታችን ለምሳሌ ብሔር ሊሆን ይችላል በብሔራችን አሁን እኛ ኢትዮጵያውያን ብሔር ላይ ተመሰረተ ስርዓት መስርተን አሮጌ ማንነት ላይ ማለት ነው ምክንያቱም የስጋ ልደት ላይ ነው የሚያተኩረው የስጋ ልደት ዘላቂ ማንነት የለው በትንሳኤ ካልታደሰ በመንፈስ በዚህ በአዲሱ ማንነት ካልታደሰ በስተቀር የሚማስን ነው የሚበላሽ ነው እንኳን ዘላቂ ማንነት ሊኖረው እንኳን አዲስ ነገር ሊሰራ ጭራሽ የጥፋት መሳሪያ የሚሆን ነው እንደውም በመንፈሳዊ አገላለጽ አባቶች ምን ይላሉ በፈቃደ ስጋችን ተሰውሮ የሚዋጋን የጠላት ፈቃድ ወይንም የሰይጣን ፈቃድ ይላሉ ፈቃደ ስጋችንን ተጠቅሞ ሾህና ሚካኤል አብቅሎበት አሁንም እናያቸውን አይነት ትርምስምሶች አገር ላይ ይፈጥርልናል ማለት ነውና ከዚህ ማንነት ላይ ሆነን ሬኔሳንስ ወይንም ታላቁ ህዳሴ ይምናል ምንለው ነገር ሊመጣልን አይችልም የፈለግነውን አይነት የህዳሴ ግድብ ብንገድብ ማንነታችን ግን ከአዲሱ ማንነት ከሆነ ብቻ ነው አለበለዚያ ሄደና ፈርሰዋለን መልሰን ይገነስን ገና ባይኖር ነው እንደገና መልሰና ፈርሰዋለን በተረጋጋሚ የሚባል ነገር አለ ሁላችንም የምንወደው አባባል ያልተሰራ አይምሮ የተሰራ ከተማን ያፈርሳል ስለዚህ ያልታደሰ ህዳሴ ውስጥ የሌለ አይምሮ ህዳሴ ውስጥ የሌለ ማንነት የህዳሴን ግድብም ሄዶ ያፈርሳል ማለት ነው እንግዲህ ተስፋ የተጣለበት ትልቁ ነገራችን እናፈርሰዋለን አይቀርልንም ወይ እንጣላበታለን ወይ ሌላ ነገር እንፈጥርለታለንና ህዳሴ ከውስጥ የሚጀምር ነገር ነው ከዛ በኋላ በሁሉም የህይወት ማንነት ውስጥ ይገለጻል ከትንሹ ከቤት ውስጥ ጀምሮ ትዳር አሁን ትዳርን በሬኔሳንስ ማይንድ ሴት ስናስበው በጣም ለየት ይላል ዝም ብሎ የሁለት ሰዎች ሮማንቲክ አታችመንት ብቻ አይደለም ከዛ ይሰፋል ልጅ አስተዳደግ ትምህርት እንዳልኳችሁ ማለት ነው ስነ መንግስት የመንግስት ስርዓት ሃይማኖትን ራሱ ምን ረዳበት መንገድ የመሰበክና የሆነች ጠባብ ነገር ጉዳይ ብቻ አይሆንም ወይንም የዶግማ ጭቅጭቅ የጥቅስ ክርክር ጉዳይ ብቻ አይሆንም ሃይማኖት ራሱ ሰፊ ትርጉም ያለው ነገር ይሆናል ደም እዚህ ጋር አንድ ማለት የምፈልገው ነገር አለ ሃይማኖትን በጣም ጥቅሙንና ምንነቱን ገና ይተረዳነው አይመስለኝም ለምድራዊ ህይወታችን ራሱ ያለውን ማለት ነው ሰማያዊ ያው ስለማይገባን ሁላችንም አልተረዳነው በትንሳኤ አካል እስክናየው ድረስ ካይምሯችን በላይ ነው አናውቀው በተስፋ ብቻ ነው የምናየው ለምድራዊ ህይወታችን ራሱ የምለው ግን ምንድነው እኔ አሁን ሳስበው የሚገርመኝ ነገር አለ ገድላትን ሳነብ ብዙዎቹ ቅዱሳን ከልጅነታቸው ለትምህርት ያላቸው ፍጥነት እየታየ መንፈሳዊ ነገር እንዲያጠኑ ይደረጉ ነበር ያ ማለት ነው አሁን በዚህ ዘመን በጣም ጂኒየስ ጊፍትድ የተባለ ልጅ 6ኛ ክፍል 7ኛ ክፍል ላይ ሆኖ በጣም ትልልቆቹ 14 15 ዓመት የሆናቸው ልጆች የሚሰሩትን ነገር ማንበብ የነሱን ካልኩሌሽኑን ምን መስራት የሚችል ከሆነ ጊፍትድ ነው እንለዋለን አይደል ስለዚህ ወደ አድቫንስድ ክላስ ነው የምንወስደው ከዛ ደግሞ ዶክተር እንዲሆን እንፈልጋለን ፓይለት እንዲሆን እንፈልጋለን መሪ እንዲሆን እንፈልጋለን ወዘተ የድሮዎቹ ኢትዮጵያውያን ግን ጥሩ አይምሮ ካለው አሃ ይሄ ልጅ ሃይማኖት ያጥና ይላሉ ማለት ነው ቅዱሳን እንደዛ ነው አይደለም ሁሉም ታሪካቸውን ስታዩ ለትምህርት እጅግ ፈጣን ናቸው በአንድ ቀን እግዚአብሔር መንፈስ ቅዱስ ገልጦላቸው ወይ ብዙ ነገር ልክ እንደ ቅዱስ ያሬድ ብዙ ነገር በአንድ ቀንም ያጠኑ ናቸው አለዚያ ደግሞ ከመጀመሪያ የማይመሯቸው ፈጣን የሆኑ ናቸው እና ከሁሉም የተሻለ ሆነው ቀድመው የሚሄዱ ልጆች ሲሆኑ ይሄ ልጅ ለቤተ እግዚአብሔር ይሆናል ማለት ነው ምክንያቱም ሃይማኖት ሰፊ አረዳድ ይፈልጋል
ሰፊ አይምሮ ይፈልጋል። እኛ በጣም አጥብበን እንደምንረዳው አይደለም፣ እንደው በጣም ክብሩን አውርደናል። የሃይማኖትን ሰፊ ነገር ነው። በሃይማኖት ውስጥ ያለውንም ነገር ራሱ እንደውም የለም። መንግስት ራሱ የዛች አንድ አካል ነው ብዬ ነው የማምነው እኔ። ሃይማኖት ሰፊ ነገር ነውና በዚህ አይነት ማይንድ ሴት ውስጥ ሆነን ስናየው እንግዲህ ስለ ሃይማኖትም ያለን አረዳድ ይለያል ማለት ነው። ማህበራዊ ህይወት ላይ ያለን አረዳድ ይለያል ማለት ነው። ሬኔሳንስ ማለት ይሄንን ሁሉ አስተሳሰብ ማስተካከል፣ ማስፋት፣ እይታን አድማስን አለመገደብና የተሻለን ነገር መመኘት ከሚለው ጋር አያይዘን ልናስበው እንችላለን ማለት ነው። ሁለተኛው ርዕሰ ጉዳይ ይሄ ነው። ሶስተኛው ምንድን ነው? ሶስተኛው ደግሞ የዩቶፒያኒዝም የምንለው ርዕሰ ጉዳይ ነው፣ ወይንም ዩቶፒያን ቲንኪንግ የምንለው ማለት ነው። በእኔ ቻነል ላይ ከዚህ ጋር የተያያዙ ብዙ ነገሮችን ታገኛላችሁ። በመጽሐፎቼም ላይ ያሉ፣ ከመጽሐፎቼም ውጪም ደግሞ ያሉ፣ በአሁን ሰዓትም ደግሞ ያሉ። ምክንያቱም ዩቶፒያኒዝም 16ኛው ክፍለ ዘመን ላይ ብቻ ያበቃ ነገር አይደለም፣ መልኩን እየቀያየረ እስካሁን በብዙ መልክ ቀጥሏል። እና ያንን መረዳት አሁን ያልኳችሁን አይነት የአእምሮ ስፋትን የሚያመጣልን አንድ ነገር ነው። እና ቃሉ ግን ምንድን ነው ካልን፣ ያው ዩቶፒያኒዝም ወይም ዩቶፒያ የተሻለ ቦታ፣ ጥሩ ቦታ፣ አይዲያል ፕሌስ። ዩቶፒያኒዝም ካልን ደግሞ ቢልዲንግ አን አይዲያል ፕሌስ፣ በጣም የተሻለ የሚወደድ ፍጹም የሆነ ፐርፌክት የሆነ ብርሃናማ ደስተኛ የሆነ ቦታ፣ ሰው ደስተኛው ነው የሚኖርበትን ቦታ ማህበረሰብ መገንባት እንደማለት ነው ዩቶፒያኒዝም ወይም ዩቶፒያን ቲንኪንግ። በዛ አስተሳሰብ ውስጥ ያሉ በዚህ ዙሪያ መመራመር የሚወዱ ሰዎች እንደውም አንድ አይነት ባህሪ ያላቸው ናቸው ሁሉ ይባላሉ፣ ዩቶፒያኒስትስ ይባላሉ። ምን ያህል እውነት እንደሆነ አላውቅም። አንድ አይነት ባህሪ ያላቸው ሰዎች ናቸው ወይ አሁን ከእነሱ ጋር የሚመሳሰል ባህሪ ያለኝ አያዶን ነው ግን ይላሉ። እስከዛም ደረጃ ድረስ ይደርሳሉ። ምንድን ነው መገለጫ ባህሪያቸው? ባለው ነገር በጣም ይጨነቃሉ። ነገሮች ሲተረማመሱ፣ ስርዓት ሲጠፋ፣ ህግ ሲጠፋ፣ ሰው ሲጨነቅ፣ ፍትህ ሲጓደል፣ ድህነት ሲበዛ፣ ጭቆና ሲበዛ፣ ስቃይ ሲበዛ ይጨነቃሉ፣ እረፍት ያጣሉ። ከዛ እድሜ ልካቸውን ይሄንን ነገር አያቆምም፣ ውስጣቸው ማቆም አይችልም። በቃ መሻሻል ያለበትን ነገር በመጠቆም እንደው ተከፈላቸውም አልተከፈላቸውም፣ ሰሟቸውም አልሰሟቸውም፣ የሚሰማቸው ካገኙ ይናገራሉ፣ የሚሰማቸው ካላገኙ ይጽፋሉ። የሚጽፉትን ነገር ደግሞ እንደው ካልጻፉም ደግሞ ያስባሉ፣ ሲያውጠነጥኑ ያድራሉ። እና እስከ መጨነቅ ደረጃ ድረስ ይደርሳሉ። የዛ አይነት ባህሪ ያለባቸው ሰዎች የሚገቡበት ፊልድ ነው እስከ መባል ተደርሷል። ግን በዛ ብቻ እንድናየው አልፈልግም። ምክንያቱም መጨነቅ የሁላችንም ኃላፊነት ነው፣ ለአንድ ሀገር የጥቂት ሰዎች ብቻ አይደለችም። እና ይህን ዩቶፒያን ቲንኪንግ እንግዲህ አውሮፓውያኑ ብዙ የጽሁፍ ክምችት አላቸው። በዩቶፒያኒዝም ዙሪያ አንድ ራሱን የቻለ ጀንራ ነው። ጀንራ ማለት ለምሳሌ ኮሜዲ ተብሎ አንድ ጀንራ ነው። የኮሜዲ ጽሁፎች፣ የኮሜዲ ድርሰቶች፣ የኮሜዲ ቲያትሮች አሉ። ትራጀዲ ተብሎ ደግሞ ሌላ ራሱን የቻለ ጀንራ ነው። የሚያሳዝኑ የነ ሼክስፒር አይነት ድርሰቶች መጨረሻቸው የሚያሳዝን የሚያስለቅስ ሊኖሩ ይችላሉ። ዩቶፒያኒዝም ደግሞ አንድ ራሱን የቻለ ጀንራ ነው ማለት ነው። በአሁን ሰዓት ግን ከትምህርት ስርዓት ውስጥ ውልቅ ብሎ ወጥቷል። እስከ ቅርብ ጊዜ ይታወቅ ነበረ። በተለይ ሁለተኛው የዓለም ጦርነት እስከመጣበት ጊዜ ድረስ ዩቶፒያኒዝም በሁሉም ስርዓተ ትምህርት ውስጥ ይታወቅ ነበር። ቃል በቃል ባይኖር እንኳን እሳቤው አለ። ለዛ ነው የድሮ ሰዎች ትምህርታቸው እኮ ሰፊ አይምሮ ይሰጣቸዋል የምንለው ነገር ያለው አለ፣ ኤሌመንቱ አለ። ዩቶፒያ ተብሎ የሚምጣ ወይ ደግሞ ከዛ ያነሰ ትንሽ የተቀላቀለበት ቢሆንም ኮሚኒዝም ብሎ የሚምጣ ምንም ይምጣ አለ በሆነ መልክ። ልክ ከሁለተኛው የዓለም ጦርነት በኋላ ግን ዩቶፒያኒዝም ሙሉ ለሙሉ ከሁሉም ስርዓተ ትምህርት ውስጥ እንዲወጣ ተደረገ። በተለይ የኢትዮጵያው ደግሞ በተቃራኒው አቅጣጫ ነው የሄደው። አንቲ ዩቶፒያኒዝም የተባለውን መስመር ተከትሎ ነው የሄደው። የእኛ ይብሳል፣ የሌሎቹ የተሻለ ነው በተወሰነ መልኩና በዛ ሁኔታ ውስጥ እንግዲህ ያለውን ነገር መረዳት የግድ አስፈላጊ ነው ማለት ነው። የዩቶፒያን ፊልድ ሰፊ አይምሮ ለሌላቸው ወይም ደግሞ ሰነፍ ለሆኑ መመርመር ለማይወዱ ሰዎች አይሆንም። ወይም ደግሞ መልካሙና ክፉውን ለይቶ አድቮኬት ማድረግ ለማይፈልጉ ሰዎች አይሆንም። ማለትም ምን አገባኝ የምንጨነቀኝ ይኛውም እንደዚህ ሆነ ያኛውም እንደዛ ሆነ እኔ ራሴን ለሚሉ ሰዎች አይሆንም። ስለሌላው መጨነቅን ስለሚያካትት ማለት ነው። ራስ ወዳዶች ለነሱ አይመቻቸውም። እነሱ አንቲ ኢትዮጵያን ወይም ዲስቶፒያን የሚለው ነው የሚገልጻቸው ብዬ አስባለሁ። ምክንያቱም ለእኔ ይመቸኝ፣ ለእኔ ይድላኝ፣ እኔ ላጊጥ፣ እኔ በልጬ ልታይ፣ ሌላው ሲሸወድ፣ ሲበላ፣ ሲከስር፣ እኔ ደህና ሆኜ ራሴን ላኑር፣ ትውልዴን በዛ መልክ ልቅረጽ የሚል ካለ ለእሱ አይሆነውም ዩቶፒያኒዝም ማለት ነው። ከዛ ውጭ ደግሞ ስስልብ ላለው ለሚፈራም ሰው አይሆንም። ለምን? ከክፉዎች ጋር መጋፈጥን ይፈልጋል። ክፉዎች አንቲ ዩቶፒያኒዝም ወይም ዲስቶፒያኒዝም ከሚለው ሀሳብ ነው የሚመጡት። እንግዲህ ክፉዎች የምንላቸው እነማን ናቸው? እሱ ራሱን የቻለ ትንታኔ ነው። ግን መጽሐፍ ቅዱስ በደንብ ያውቃቸዋል። ክፉዎች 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 ማለት እኛን የሚያባሉ
የሚያጫርሱ የቱ ጋር እንዳቆሙ ራሱ አናቀውም ጣዖቱን ግን ይሰውናል ያባሉን ማለት ነው ደማችን ይፈሳል የነሱ ጣዖት የት እንዳለ አናቀ እነሱኛ ላይ እንዴት ኃይል እንዳላቸው አናቀ በየት በኩል እንደሚገዙን አናቀ የት ሆነው እንደሚገዙን እንኳን አናቀ ማንዳንዴ በቴሌቪዥን የምናያቸው ባለስልጣናቱም ላይሆኑ ይችላሉ አይደሉም ግን ከጀርባ ሆነው ሁላችንንም ይዘውሩናል እነዚህ ክፎች የምንላቸው ማለት ነው በየትኛው ምርከን ላይ ሊገኙ ይችላሉ አናውቃቸው አካሄዳቸው ረቂቅ ነው ስለዚህ እነሱን መጋፈጥን ይጠይቃል አሁን እነሱ እንደዚህ ሲባል ጆሮአቸውን አቅንተው ይሰማሉ እኛ ግን አናቃቸው በደንብ ያውቃሉ እነሱ ያውቁናል እኛን ያውቁናል እኛ በጎ በጎ የምንመኘው ፍለፊተው ተናወራለን አናውቀም እነሱ ሚዲያ ላይ አይመጡም ምን ጨነቃቸው ግን ያዩናል ካስፈለገም በሰይጣናዊ ኃይልም ጭምር ያዩናል እና እንግዲህ ከነዚህ ጋር መዋጋት ነው ማለት ነው ዩቶፒያኒዝም ማለት ለዛም ነው እንግዲህ ንጉስ ዳዊት ገና መዝሙሩን ሲጀምር እኮ ነው ንጉስ ዳዊት መዝሙር ምዕራፍ 1 ቁጥር 1 ላይ ነው አይደል መስጉን ነው በክፉዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነው ያለው የሀገር መሪ ነው ንጉስ ዳዊት ሀገር እንዴት መተዳደር እንዳለባት ያውቃል በእግዚአብሔር መንገድ መስጉን በሆነው መንገድ መሄድ ምን ማለት እንደሆነ ያውቃል ስለዚህ ገና ሲጀምር ሀገር ጤናማ ሆና እንድትተዳደር እንድትቆም ከተፈለገ የመጀመሪያው ነገር በክፉዎች ምክር አለመሄድ ነው ማለት ነው ከነሱ መንገድ መለየት ነው ማለት ነው መንገዳችን ይለያል ስለዚህ ልናውቃቸው ያስፈልገናል በአካል ማለት አይደለም ይፈልጉበት ይቀመጡ አስተሳሰባቸውን ግን ልናውቀውና ልንዋጋው ይገባል ሲቃወሙንም የሚመጡበትን መንገድ እያንዳንዷን ልናውቅ ይገባናል ማለት ነው በእግዚአብሔር ኃይል ደግሞ ይሸነፋሉ ስለዚህ ይሄ የዩቶፒያኒዝም ሐሳብ እንግዲህ በውስጣችን እንዲሰርጽ ያ ፍላጎት እንዲያድርብን ማድረግ ነው ሶስተኛው ዓላማ ነው ማለት ነው ይሄ ወደ አራተኛው ልምጣ አራተኛው ወሳኝ ርዕሰ ጉዳይ እንግዲህ ከኔ ጋር ብዙ ስትቆዩ የምታገኙት ከኢንላይትመንት ጋር የተያያዙ ነገሮችን ነው አብርሆት እንወደዋለን አብርሆት የሚለውን ቃል በአሁን ሰዓት ከትምህርት ጋር ይያያዛል ትምህርት አብርሆትን ካላመጣ እኔ ትርጉም አለው ብዬ አላስብም እንግዲህ አብርሆት ማለት ውስጣዊ ብርሃን ነው ያው ቀድም ያልነው ሰፊ ሐሳብ ሰፊ እይታ ሲስተምስ ቲንኪንግ ይሉታል በአሁን ሰዓት ለማምጣት ይፈልጋሉ በዛ በኩልም ክሪቲካል ቲንኪንግም ተብሏል ፕሮብለም ሶልቪንግ ስኪልም ተብሏል እነዚህ በሙሉ የዚህ የሰፊ የኢንላይትመንት ወይንም የአብርሆት ትንንሽ ክፍሎች ናቸው ብዬ ነው የማስበው እንደውም ሲስተምስ ቲንኪንግ ትንሽ ሰፋ ይላል ነገሮችን አገናኝቶ ማየት መቻል ማለት ነው ሀገር አቀፍም ሎካሊዝች ጋር ያለችውንም ግሎባሊ ያለውንም አገናኝቶ የማየት ነገር ሲስተምስ ቲንኪንግ የምንለው ከዛ ጋር የተያያዘ ነውና ትምህርት ያንን ችሎታ የሚሰጠን ካልሆነ ኢንላይትመንትን አምጥቷል ማለት አይቻልም ስለዚህ ኢንላይትመንት እንዲያመጣልን ከፈለግን ትምህርት ምን መምሰል አለበት ሁለቱም አይነት ዓለማዊው መንፈሳዊው መንፈሳዊ ምን መምሰል እንዳለበት በጣም ተቀምጦልናል ግን አልገባንም በደንብ አልተገበርነውም አልተረዳነውም አልተማመንበትም ራሳችንን በደንብ አሳልፈነው አልሰጠንም እንደውም በጣም የሚያሳዝነኝ ነገር ሳስበው መንፈሳዊ ትምህርትን አሁን በሰይጣናዊ መንገድ ሁሉ ልናጠናው እንፈልጋለን በጣም ንጹህ ማንነትን የሚፈልገውን ነገር ለምሳሌ ያብነትን ትምህርት በጸፋርስ ወይንም በአብሾ ለማጥናት መሞከር ማለት እጅግ በጣም የሚገርም ነገር ነው የእግዚአብሔርን ብርሃን በጸበለስ በኩል ለመረዳት እንደመሞከር እንደማለት ነው አብሮ አይሄድም በንጹህና በእናስከደው ግን እሱ ራሱ አብርሆትን ያመጣል ምክንያቱም ቃል እግዚአብሔር ውስጥ ነው ያበራል ግድ ነው የእግዚአብሔር ህግ ብርሃንን ያመጣል ራሱ የቃሉ ብቻ ብርሃን ያመጣል አንድ ውዳሴ ማርያም የሰኞን ብቻ መሸምደድ በራሱ የሚሰጠው ብርሃን አለ በምንም በሌላ መንገድ ልናገኘው ማንችለው አንድ ትልቅ ብርሃን ውስጣችን የሚያስቀምጠው ነገር አለ ስለዚህ መንፈሳዊ ትምህርት አብርሆትን ያመጣል ምናቀው መደበኛው ያብነት ትምህርት ከዛም አልፎ ደግሞ ዘመኑን የዋጀም አመለካከት እይታ ነገሮችን መመርመር የነገሮችን መንፈሳዊ ዳራቸውን ማየት ከየትኛው መንፈስ ነው የመጣው ይህ ነገር የሚለውን ነገር ሁሉንም ነገር በዛ እይታ መመርመር ከታሪክ አንጻር ማየት ከትንቢት አንጻር ማየት የትኛው ዘመን ላይ ነው ያለነው አሁን ምን እየተከናወነ ነው የሚለውን ነገር ለማየት መሞከር እንዲሁ በ ምንድነው በቃ ይሄ መጨረሻው ዘመን ደረሰ ልንጠፋ ነው አይነት በሚል ስሜት ሳይሆን ከእግዚአብሔር ጋር ሆነን እሱ እስካለም ፍጻሜ ከእናንተ ጋር ነኝ ስላለ ከእግዚአብሔር ጋር ሆነን ችግር ፈቺ በሆነ መልክ ክፎቹ ችግር ፈጣሪ በሆነ መልክ ነው ትንቢትን የሚያጠኑልን እኛ ደግሞ ችግር ፈቺ በሆነ መልክ ትንቢቶችን እያየን እየመረመርን ዙሪያችንን እየቃኘን ወደ ተግባር የምንሄድበት አይነት መንፈሳዊ ትምህርት ሲኖረን የበለጠ ለአብርሆት ትልቅ አስተዋጽኦ ይኖረዋል ማለት ነው። ዓለማዊ ትምህርትም ደግሞ አስተዋጽኦ አለው ለአብርሆት። ይሄው ራሱ በየትምህርት ቤቱ የሚሰጠው ከተስተካከለ ያው አሁን እንዳለው መልክ ሆኖ ሳይሆን ብዙ ነገሮቹ ላይ ድክመት ያለው ያ ትልቁ ድክመቱ ከምንድን ነው የሚመጣው? ብዙ ነገሮች አሉ ግን እንደው አንዱ ዋናው መሰረታዊው ነገር ብዙ እውነታዎች ውስጡ የሉም።
አስፈላጊ ሁኔታዎችን ለትውልድ ማስገንዘብ ያለብንን ሁኔታዎች እነሱ ላይ አያተኩርም። ከዛ ይልቅ አንዳንዴ ቅልጥ ያሉ ውሸቶችም ሊገቡበት ይችላሉ። ወይም ደግሞ በጣም ቁንጽል ነገር ሆና ምታሳስት ለምሳሌ አንድ ሀገር ደሃም ይሆነው ለምንድነው ሲባል ተደጋግሞ ምን ሰማው ነገር ምንድነው ኢምፖርት ኤክስፖርት ባላንስ ችግር ሲኖር ነው ይባላል። ታዳጊ ሀገራት ብዙ ጊዜ ጥሬ ዕቃ ነው ኤክስፖርት የሚያደርጉት ይባላል። ለምሳሌ የእርሻ ምርት ሊሆን ይችላል። ያ ደግሞ በአነስተኛ ዋጋ ነው ዓለም አቀፍ ገበያ ላይ የሚሸጠው ይባላል። ምናስገባው ግን ኢንዱስትሪያል ዕቃ ያለቀለት ፕሮሰስ የሆነ ዕቃ ነው ምናስገባው። ለምሳሌ እነዚህን ሶፋዎች፣ መኪና፣ ማሽኖች እናስገባለን፣ ኤሌክትሮኒክስ ዕቃዎች እናስገባለን። እነሱ ደግሞ ውድ ናቸው። ስለዚህ ባላንስ የለም የሚባል ነገር ይነገረናል። በቃ ስለዚህ አሁን የውጭ ምንዛሬ ዴፊሲት ካለብን እጥረት ካለብን አንዲት ሀገር በዚህ ምክንያት ድሃ ትሆናለች። ኦኬ፣ አሁን ይሄ እኮ አንድ ትርጉም ነው ለድህነት። ሁሉም ነገር ግን እዚህ ላይ ያጠነጠነ ሊሆን አይችልም። ምክንያቱም ድህነት ከብዙ ነገሮች ይመጣል። ይሄ አንዱ ነገር ብቻ ነው። የዚህ አይነት ዴፊሲት ያለባት ሀገር በዚህ ምክንያት ድሃ ትሆናለች ማለትም ደግሞ አይቻልም። ምክንያቱም በዚህ አድቫንቴጅ ከሌላት በሌላ ደግሞ ጥንካሬ ሊኖራት ይገባል። አንዱ ነገር ብቻ ነው ይሄ። ብዙ ነገር አለ። ምናልባት እንደውም ይሄ ዋናውም ነገር ላይሆን ይችላል። ግን ይህን ተቀበል ነው። አሁን እውነት ለኢትዮጵያ ድህነት ችግሩ የውጭ ምንዛሪ ነው? እንደው ባጭሩ እንደዛ ብለን እናስቀምጠው። የውጭ ምንዛሪ እጥረት ነው የኢትዮጵያ ድህነት ችግር? ወይስ ይሄንን በማመናችን ምክንያት የውጭ ምንዛሪ ላይ ያለን አስተሳሰብ ከመዛባቱ የተነሳ በገዛ እጃችን የተዛባ ስርዓት ፈጠርን? የትኛው ነው እንግዲህ እምነቱ ነው የቀደመው ወይንስ ችግሩ ነው የቀደመው? ራሱ መንስኤ ነው ወይስ ውጤት ነው? የውጭ ምንዛሪ እጦት ውጤቱ ነው ብዬ ነው የማምነው እኔ። ማስረጃው ይኸው ዴፊኒሽናችን ከተቀየረ በኋላ እንግዲህ እየተንደረደርን ያለ ነው። አሁን በዶላር ነው የምንኖረው። አገሪቱ ላይ የኑሮ ውድነቱ በውጭ ተመን ስለምንኖር ነው እየመጣ ያለው። ምሳሌ አንድ ሊትር ወተት አሜሪካ ላይ $1 ከምናምን ሳንቲም ነው። $1 ደግሞ ኢትዮጵያ ውስጥ 53 ብር ነው በአሁኑ ሰዓት በመንግስት ተመን። ስለዚህ አንድ ሊትር ወተት 55 ብር ገብቷል አይደል? እኛ ሰፈር እንደውም 60 ብር ነው። ስለዚህ በዶላር ነው እየኖርን ያለ ነው ማለት ነው። በፊት አገሪቱ ዲፋይን የምታደርግበት የራሷ የድህነት ወይንም የሀብት የብልጽግና ወይንም የጥጋብ ዘመን ምናምን ብለን ዲፋይን የምናደርግበት ትርጉሙ አሁን በምንዛሪ ስለተካ ነው በዘመናዊው አረዳድ። ስለዚህ የችግራችንም አይነት ወደ ዘመናዊ ምንዛሪ መጣ ማለት ነው። ወተቱን የሚተምንልን አሁን የእኛ ገበሬ አይደለም፣ ላሜ ቦራ አይደለችም፣ ሳሩ አይደለም፣ ዝናቡ አይደለም፣ ዋል ስትሪት ነው ማለት ነው ዲፋይን የሚያደርግልን የወተታችንን ተመን አሜሪካኖች ማለት ነው የምትወስንልን። ተመኑን የሚተምንልን አካል ሌላ ሆነ ማለት ነው። ያገኘነው ውጤት እንግዲህ ይሄንን ነው ማለት ነው። ለምን? ያንን ሞዴል ስለተቀበል ነው። ሌላ ሞዴል የለም ነበር ወይ? ሌላ ኢኮኖሚክ ቲዮሪ የለም ነበር ወይ? ክፍት አድርጌ ነው የምተወው። ስለዚህ ነገር ሁሉንም መርምር ያለው ማለት አልችልም። በጥቂቱ ነው የመረመርኩት። ግን እንግዲህ ይሄንን የመሳሰሉ እውነቶች ትምህርቱ ውስጥ በዚህም በዛ ምንድነው የሚያደርጉን ነገር ስለሌሉ ዝግት ስለሚያደርግብን ትምህርቱ ራሱ አስፈላጊው ኢንላይትመንት ሳይመጣ ቀረ ማለት ነው። እቺን ነገር ግን እንመርምራት ብለን ከሄድን ብዙ ነገር እንድንጎረጎር ስለማይፈልግ የሆነ ቦታ ላይ የሚያቆመን ነገር ይመጣል። እንግዲህ ትክክለኛ ኢንላይትመንት ካለን ዩቶፒያኒዝም የምንለው ያ ስሜቱ ካለን ይህን ጥሶ ማለፍ ነው። እንግዲህ ጀግንነት ይጠይቃል የሚለው ነገር የሚባለው ከዚህ የተነሳ የሚመጣ ነው። እንግዲህ በእኔ ቻናል ላይ በተቻለ መጠን ይሄ ስሜት ይሄ ፍላጎት በአድማጮች አይምሮ ውስጥ በተለይ በወጣቶች አይምሮ ውስጥ ደግሞ እንዲያድር ለማድረግ አንዱ አላማዬ ነው ማለት ነው። የመጨረሻው አምስተኛው ሰፊ ርዕሰ ጉዳይ ከኔ ጋር ስትቆዩ የምታገኙት የክርስትና አስተምህሮ የተዋህዶ ክርስትና አስተምህሮ ከሬኔሳንስ ከዩቶፒያኒዝም ከኢንላይትመንት ማለትም ህዳሴ ኢትዮጵያዊነትና ከአብርሆት ጋር በቀጥታ እንደሚገናኝ የነዚህ የበጎ ጎናቸው ጅማሮ ከዚህ ውስጥ እንደሚመነጭ ማሳየት ነው። ለምሳሌ ቅድም በቀላሉ ጠቅሰነዋል። ሬኔሳንስ ብለን ሚስጥረ ጥምቀትን አነሳን። ተዋህዶ ብለን ብዙ ነገሮች ማንሳት እንችላለን። የመጀመሪያው መጽሐፌ ላይ ዩቶፒያ ላይ በይበልጥ ይሄንን ነገር በሰፊው ማግኘት ትችላላችሁ። ስለ ሚስጥረ ስላሴ አንስተን ብዙ ነገሮችን አንድ ላይ ጠቅልሎ የሚያስረዳ ፍሬምወርክ ማግኘት እንችላለን። ለምሳሌ ይሄንን ከዚህ በፊትም በተደጋጋሚ ተናግሬያለሁ። የመጀመሪያ ይሄንን ሀሳብ ሚስጥረ ስላሴን በዶግማ መልክ ብቻ ሳይሆን ህይወታችንንም ጭምር በሁሉም ዘርፍ የሚቃኝ ሰፊ ሀሳብም ጭምር እንደሆነ ትሪኒቲ የሚለው እንደ ኮንሴፕት ጭምር ልናየው እንደምንችል
አሁን አካል ነው ሶስት አካል ፍጹም አካል ያላቸው በመለኮት በአገዛዝ በባህሪ አንድ በአካል በስም በግብር ሶስት የምንለውን አምላክ የሚያሳይ ነው ግን ደግሞ መርህም ነው ሐሳብም ነው እስከታች ድረስ መውረድ የሚችልም ሐሳብ ነው በሶስትነት የተገመደ ነው ብዙ ነገር እና ይሄ ምሳሌ ሴም ካሚያፌት በሚለው ማየት እንችላለን የኖህ ልጆች የሶስቱ የኖህ ልጆች ከነሱ ነው ሁሉም ከጥፋት ውሃ በኋላ ሁሉም የዓለም ህዝብ የተገኘው ከነዚህ ከሶስቱ ነው ስለዚህ የነዚህ ሃርሞናይዝድ የሆነ ህይወት ብለን ልናስበው እንችላለን ስምም የሆነ ህይወት የሶስቱ ዘሮች ዋና ዋና ዘሮች ወይም ደግሞ ሃይማኖት ስነ ፍጥረትና ህብረተሰብ የምንለው ሃይማኖት ስነ ፍጥረት ፈጣሪ የምንለው ሶሪ እነኚህ ሶስቱን አንድ ላይ ማየት የምንችልበት እንዴት ነው ሃርሞኒያቸው ስምምነታቸው ሳይጣረስ ሳይጣላ አይሶሌትድ ሳይሆኑ እንዴት ነው አንዱ ሌላውን እየተናበበ የሚሄድበትን አይነት አኗኗር የምንኖረው እኛ ነን እኮ ማንናበበው እንጂ እነሱ ይናበባሉ አሊያም ደግሞ ቤተ ክህነት ቤተ መንግስትና ቤተ ህዝብ የምንለው ሶስቱ እንዴት ነው እየተናበቡ የሚኖሩበት ስርዓት እንግዲህ ቅዱሳን ይህንን ስርዓት ነው ሲሰሩልን የኖሩት እኛ ደግሞ ተነሳንና መንግስት ምድራዊ ነው ሴኩላር ነው ቤተ ክህነት ሰማያዊ አካል ናት አገራችን በሰማይ ነው እንግዲህ ቤተ ክርስቲያን ስንል አገራችን በሰማይ ነው መንግስት ጋር ስንመጣ ደግሞ አገራችን እዚህ ጋር ነው ለቦታ ተከፈልን ማለት ነው ስምምነቱ የለም ዱዋሊዝም ወይንም ምንታዊነት የምንለው ነገር በዚህ ምክንያት ይመጣልና ከየት መጣ ስንል ከተለያዩ ጸረ ስላሴ አስተሳሰቦች ውስጥ ነው የሚመነጨው ለምሳሌ ወልድ ፍጡር ነው ስንል በቃ ከዛ በኋላ ምንም አይቸግረንም መንግስት ሴኩላር ነው የሚለውን አመለካከት ለመቀበል አገራችን በሰማይ ነው አብን ደግሞ ሌላ እናረጋዋለን ማለት ነው ወልድ ከአብ ያንሳል ምናምን የሚሉ ሎቶስፋት እንደዚህ አይነት አስተሳሰቦች ውስጥ ካለን አይምሯችን ይሄኛውን የተዛባ አስተሳሰብም ለመፍጠር ምንም አያቅተው ከምንፍቅና አስተሳሰቦች ውስጥ ከጸረ ስላሴ አስተሳሰቦች ውስጥ የተዛቡ ስርዓተ መንግስቶች ይወጣሉ የተዛባ ስርዓተ ማህበር ይወጣል የተዛባ የኢኮኖሚ ቲዮሪ ይወጣል የተዛባ የዘረኝነት አስተሳሰብ ይወጣል አሁን ሴም ካሚያፌትን የስላሴ ልጆች ብሎ በስላሴ አምሳል ሶስቱን ማየት ያልቻለ አይምሮ ምንም ችግር የለበትም ወዲያውኑ ወዴት ይመጣል ጥቁር ዝንጀሮ ነው ይላል ነጭ ሱፒሪየር ነው የአማልክት ዘር ነው ይላል ምንም ችግር የለበትም ምክንያቱም ወልድን ከአብ አሳንሷል መንፈስ ቅዱስን ከወልድ አሳንሷል የተለያየ የሱፒሪዮሪቲ እና የኢንፌሪዮሪቲ ችግሮችን አምጥቷል ማለት ነው ኢትዮጵያ ላይ ይመጣና ደግሞ ሴም ከኩሽ ይበልጣል ኩሽ ከሴም ይበልጣል የሚል ጭቅጭቅ ይፈጥራል ማለት ነው አንድ አይነት አይምሮ ነው የሚገርመው ይሄንን የዩቶፒያን ስታዲ ውስጥ ያሉ ሰዎች አሳምረው ያውቁታል ኔጌቲቭ ትሪኒቲ ነው የሚሉት አሁን ዩቶፒያ ተቃራኒው ዲስቶፒያ ነው የተረበሸ ጨለማ አገር የተተረማመሰ አገር ማለት ነው የዲስቶፒያን ቲንኪንግ ያላቸው ደራሲዎችና ጸሐፊዎች ፕሪንሲፕላቸው ኔጌቲቭ ትሪኒቲ ነው ቁጭ አድርገው ጽፈውታል ይሄንን ጸረ ስላሴ አመለካከት ብለው ነው ያስቀመጡት ባቢሎናውያን ናቸው ማለት ነው ጸረ ስላሴ ኔጌቲቭ ትሪኒቲ ምንድነው ሲባል አንደኛ ብለርድ ሪያሊቲ ብለርድ ሪያሊቲ ማለት ቤዥ ያለ እይታ እውነታውን አያቅም በስሜት ነው የሚሄደው ምን የተከናወነ እንዳለ አያቅም በጎ ነገር ካለ አይታየው ክፉ ነገር ደግሞ ካለ ቤቱ ጋር እንደሆነ አያቅም ክፉ በጎ ይመስለዋል በጎ ክፉ ይመስለዋል ተዛብቶበታል መነጽሩ ይዛባበታል ማለት ነው ብለርድ ሪያሊቲ አንድ ሁለተኛ አይሶሌሽን አንዱን ከአንዱ መለየት አንዱ ለአንዱ እንዳይደርስ ማድረግ አንዱ የአንዱ ችግር እንዳይመለከተው ማድረግ ብቻዬ ነኝ ብሎ እንዲያስብ ማድረግ ለየብቻው ሁሉም የቤት ስራ መስጠት እንዳይግባቡ ማድረግ ሶስተኛው ዲስፔር ተስፋ ማስቆረጥ እኔ ዲስፔር ላይ ያለን ይመስለኛል አሁን በደንብ ዲስፔር ማለት እንግዲህ በየቦታው ስንታገት በየቦታው ብር አምጡ ስንባል ማስፈራሪያው ፍተሻው ምኑ ሲመጣ ተስፋ የመቁረጥ ነገር አሁን እዚህ ውስጥ እንዴት ነው የምንኖረው ልጆቻችን እንዴት ይኖራሉ እቺ ሀገር ግን ትቀጥላለች እውነት በዚህ መልክ እንኖራለን ወደ ዲስፔር እያመጣን የሚመጣ እይታ እያዳበር ነው መጣን ግን ሶስቱ እንግዲህ የጸረ ስላሴ ስላሴን አዩ የዛ ተቃራኒ የሆነ እይታ ፈጠሩና ዲስቶፒያን ቲንከርስ የሚባሉት በዚህ መልክ ቲዮሪዎች መፍጠር ጀመሩ ማለት ነው ይሄን እንግዲህ ለኛ ቲዮሪ የሚያቀብሉን ሰዎች እኔ ከዲስቶፒያ አስተሳሰብ የመጡ ናቸው በአሁን ዘመን ብዬ ነው የማስበው ምናልባት የድሮዎቹ ቢሆኑ ዩቶፒያን ቲንኪንግ የተወሰነ ሊሰጡን ይችሉ ነበር የድሮዎቹ ፈረንጆች ትንሽም ቢሆን ከአሁኖቹ ደግ ናቸው ብዬ ገምታለሁ አስባለሁ አሁን ግን ከዚህ የመጣ ነገር ነው ብዙ እያናወጠን ያለው ከራሳችንም ይፈልቃል ምክንያቱም ሰይጣን እዚህም አለ እኛንም ያስተምረናል እኛ ራሳችን ጎበዝ የዲስቶፒያ ደራሲዎች ሆነናል እንደውም የፈረንጅ እገዛም አያስፈልገንም የአረብ እገዛም የቻይናም የማንም እገዛ አያስፈልገንም አሁን አንደኛ ሆነናል አንቲ ኢትዮጵያኒስትስ ሆነናል እና ስለዚህ ይሄንን እንግዲህ እንዴት ነው የምንቀይረው ሲባል መሰረታዊውን የተዋህዶ ክርስትና አስተምህሮ
وده تجباراوي كريستنا وده حزب حزب جمر وده مينورو عينت كريستنا عم تتنسى الناس سبو مني مثلا الميلون إياه ينبت عند النهيد نو مالتنا لازيدا مو لات مزاهف تعلون يوتوبيانا إزاي كتما ميلو كزالي يتوسنو نقروشن إياه نساو ما براري عدر قبت عدلو مالتنا هتر رادر ريالو فيديوشن لا سوتش بما يسالتش ملكو مزاهفنا جنتو لالا نببو سوتش بميون ملكو انديوم دامو ينباب አቅማቸው መጻፎቹ በሚፈልጉት ደረጃ ያልሆነ ለምሳሌ ልጆች በአስራዎቹ እድሜ ክልል ያሉ ልጆች ሊረዱትም በሚችሉት መልኩ ለማብራራት ለማስረዳት ሞክራለሁ ለዛሬ እንግዲህ ይሄንን ያስኩት ሼር ላይክ ሰብስክራይብ ማለት ልጀምር ነው እንግዲህ ወተውታለሁ የቪዲዮ መጨረሻ ላይ አጋሩ ተከታተሉ ያለፈ ታሪክ አይደለም ማወራው ያለፈ ቢመስልም ሁሉ ጊዜ ያለ ዛው ዛው መላልሰን የምንኖርበት ገና ከፊታችንም የሚጣብቀን በሚሊኒያሪዝም በመሳሰሉት እይታዎች ገና ከፊትም የሚጣብቀን ሳቤ ነው በዚህ በዩቶፒያኒዝም በሬኔሳንስ በኢንላይትመንት ዙሪያ ያለው ስለዚህ ተከታተሉ ሰብስክራይብ አድርጉ ሌሎችም እንዲከታተሉ አድርጉ በነፃ ነው ይሄን ትምህርት የምታገኙት ለወደፊት በፖስት ዶክተራል ደረጃ ፕሮግራም ሊከፍቱበት ያሰቡ ብዙ ዩኒቨርሲቲዎች እንዳሉ አውቃለሁ የምርምር እድል ቢኖራችሁ እንኳን ትልቅ ግባት ነው የሚሆናችሁ ማለት ነው ይሄ ለድረም ረቃ ተማሪዎች ለሌሎቻችንም ይጠቅመናል መገደብ አልፈልግም ለዚህ ቡድን ነው የሚያስፈልገው ወይንም የሚበጀው ብዬ መገደብ አልፈልግም ለሁላችንም ይሆናል ኢትዮጵያኒዝም ሳፊ ጽንሰ ሐሳብ ስለሆነ በእምነትም በዘርም መገደብ አልችልም እናልባት ቋንቋ ነው ሊገደብ የሚችለው እሱን ደግሞ ለወደፊት በሰብታይትልም መጣ ይሆናል አይታወቅም በየር በየር በየረሰቡ ቋንቋ እግዚአብሔር ለዛ ያድርሰን እንግዲህ በዚህ አይነት ትምርት ከቀጠልን ከግለሰቦች ይጀምርና ከዛ ህዝብ ወደ መፍጠር ነው የምንሄደው ማለት ነው ምን ማለት ነው ግለሰቦች ናቸው ለህዝብ ብርሃን መሆን የሚችሉት ያ ህዝብ ደግሞ ምን አይነት ነው ስንል እኔ በጣም ደስ የምትለኝ አንድ ቃል አለች በጣም የምትገልጽልኝ ለበጎ ምግባር የሚፎካከር አዲስ ህዝብ ብሎ ቅዱስ ጳውሎስ የጠቀሳት የቲቶ መልእክት ላይ የምትገኝ ምዕራፍ 2 ቁጥር 14 ላይ እንደውም ከጀርባ ምናልባት ካያችኋት ለበጎ ምግባር ለሚፎካከር አዲስ ህዝብ የምትል መሪ ቃል የራሴ ስራ መግለጫ መሪ ቃል አድርጌያታለሁ ሙሉ ጥቅሱ ረጅም ነው ስክሪኑ ላይ አስቀምጥላችኋለሁ ግን ለበጎ ምግባር የሚፎካከር የሚለው ነገር እጅግ በጣም ይገርመኛል አዲስ ህዝብ ነው ደግሞ የተባለው አሮጌ አይደለም በአዲስ ማንነት የሚኖር ህዝብ ደግሞ አንድ ሰውም አይደለም የተፈለገው ወይም ደግሞ ጥቂት መናንያን አይደሉም በጎ ምግባር የሚሰሩ ጥቂት ግለሰቦች አይደለም የተፈለገው ለበጎ ምግባር እርስ በራሱ የሚፎካከር አዲስ ህዝብ ነው የተባለው ብዙ ሰው ነው የሚፈልገው ክርስቶስ ማለት ነው እና እንደዚህ አይነቱን ትውልድ እንግዲህ እንዲበዛልን ዞሮ ዞሮ የሚጀምረው ከግለሰቦች ስለሆነ ይሄንን የምትከታተሉ ሰዎች በራሳችሁ ዩቶፒያኒስትስ ሆናችሁ ራሳችሁ ማለት ነው ራሳችሁን ለዛ አቅታችሁ ለሌሎችም ደግሞ እንደዛው ብርሃን የምትፈነጥቁ ሰዎች እንድትሆኑ ነው የምመኘው እቺ መሪ ቃል በቅርቡ የህትመት ስራዎች ጀምራለሁ ዩቶፒያ የህትመት እና ተያያዥ ስራዎች የሚል ድርጅት አለኝ ቅርብ ጊዜ ስራውን ይጀምራል አሳውቃቸዋለሁ መቼ እንደሚጀምር የዛ መሪ ቃል ናት ማለት ነው ለበጎ ስራዎች የሚፎካከር ወይም ለሚፎካከር አዲስ ህዝብ ነው የምሰራው ማለት ነው እና በዚህ ጥረት ላይ ጆይን እንድታደርጉኝ ጋብዛቸዋለሁ ማለት ነው ለዛሬ ብቃን ስቱዲዮን የፈቀደልኝ ኢቲአርት ሚዲያ ነው ምን ያልበንቲን በጣም አመሰግናለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ እግዚአብሔር ይስጥልኝ Thank you.